አርእስተ ዜና አርቲስት አብርሃም ወልዴ 2 ሚሊዮን 266 ሺህ ብር ድጋፍ ማድረጉ ተገለጸ ሰላም እግዚአብሔር ከሁላችን ጋር ይሁን ከኢቲአርት ሚዲያ ለዕለተ አርቢያ ያዘጋጅናቸውን ዜናዎች ወደ እናንተ አደርሳለሁ ዲያቆና ቤኔዘር ምህረቱ ነኝ አብራችሁን ቆዩ ቅዱስ ሲኖዶስ በየትኛውም የሀገራችን ክፍል እየተደረጉ ባሉ ግጭቶች ተሳታፊ የሆኑ ወገኖቻችን ካለፈው የጦርነት ውጤት በመማር የተፈጠረውን ችግር በጥበብና በማስተዋል እንዲሁም በሰለጥን አካሄድ በሰላማዊ መንገድ ተወያይተው እንዲፈቱ ጥሪ ማቅረቡ ተገለጸ ሰራውን ዶሰን ዝርዝር አላት የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ ሀምሌ 27 2015 ዓ ም ባደረገው ስብሰባ ወቅታዊ ሀገራዊ ሰላምን በተመለከተ አጀንዳ በመቅረጽ በጉዳዩ ላይ በሰፊው ከተወያየ በኋላ መግለጫ ሰጥቷል በመግለጫውም በአሁኑ ወቅት በሀገራችን የተለያዩ ቦታዎች እየተከሰተ ያለው የሰላም መደፍረስ ና የእርስ በርስ ግጭት ምክንያት የበርካታ ወገኖቻችን ውድ ህይወት እያለፈ ና በርካታ የሀገርና የህዝብ ሀብትን ንብረትም እየወደመ በመሆኑ ቤተ የተሰማትን ጥልቅ ጥልቃዘን ትገልጻለች ብሏል ሰላም ለሰው ልጆች ብቻ ሳይሆን ለሁሉም ፍጥሯን መሰረታዊ ጉዳይ ነው ሰላም ከሌለ ቀድሶ ማቁረብ ነግዶ ማትረፍ አርሶ ማምረት ተምሮ ማስተማር ወልዶ ማሳደግ ወጥቶ መግባት ሀገርን መምራትና ማስተዳደር አይቻል ያለው ቅዱስ ሲኖዶስ በጥቅሉ ሰላም ሲጠፋ አብሮ የሚጠፉ መልካም ሴቶች ብዙ ናቸው በቅርብ ጊዜ በሰሜኑ የሀገራችን ክፍል የነበረው ጦርነት የበርካታ ወገኖቻችንን ህይወት የቀጠፈ ከመሆኑም በላይ ከሞት የተረፈ ወገኖቻችንም ለስደትና ለረሃብ የደረገ ለአካልና ለአእምሮ ስብራት ያጋለጠ ከመሆኑም በተጨማሪ በርካታ አድባራትና ገዳማት እንዲሁም አብያተ ክርስቲያናት ያፈረሰና መተኪያ የሌላቸው ውድ ቅርሶቻችንን ያወደመ እጅግ በጣም አስከፊ ተግባር መሆኑ ይታወሳል በመሆኑም በሀገራችን በኢትዮጵያ የተከሰተው የእርስ በርስ ጦርነትና ግጭት ተወግዶ ሰላምና አንድነት እንዲሰፍን ከሁሉም በላይ እግዚአብሔርን በጾምና በጸሎት ልንማፀን ይገባል ሲል የገለጸ ሲሆን በሀገራችን በኢትዮጵያ አሁን ያለው የሰላም እጦትና የእርስ በርስ ግጭት ወደፊት ሊያስከትል የሚችለውን ችግር ከፍተኛ መሆኑን በመገንዘብ ሁሉም ኢትዮጵያውያን ለሀገራዊ ሰላም የበኩላቸውን ጥረት እንድታደርጉ ቅዱስ ሲኖዶስ መልእክቱን ያስተላልፋል ቅዱስ ሲኖዶስ በመጨረሻው በየትኛውም የሀገራችን ክፍል የተደረጉ ባሉ ግጭቶች ተሳታፊ የሆኑ ወገኖቻችን ካለፈው የጦርነት ውጤት በመማር የተፈጠረውን ችግር በጥበብና በማስተዋል እንዲሁም በሰለጠነ አካሄድና በሰላማዊ መንገድ ተወያይቶ እንዲፈታ ቅድስት ቤተ ክርስቲያን የሰላም ጥሪዋን ከአደራጋ ታስተላልፋለች ሲል መልእክት ማስተላለፉ ተገልጿል አርቲስት አብርሃም ወልዴ 2 ሚሊዮን 266 ሺህ ብር ድጋፍ ማድረጉ ተገለጸ ተጨማሪ አለ ተወዳጁ የጥበብ ሰው አብርሃም ወልዴ ባለቤቱ ማክዳ ኃይሌ የሰርግ ስነ በማስመልከት በጎፈንድሚና ከተለያዩ ወዳጆቻቸው ያሰባሰቡትን 2 ሚሊዮን 266 ሺህ ብር በዛሬው ለት ለሰቆጣ ተፈናቃዮች ለደብረ ብርሃን ተፈናቃዮች ለጋቦር አድራጎት ድርጅትና ለፍቅር የተገናጀ አድራጎት ድርጅት በማከፋፈል ማስረከቡ ተገለጸ ለጋቦር አድራጎቶች ድርጅትና ለፍቅር በጓዳጎት ድርጅት በዛሬ ዕለት ማስረከቡ ተገልጿል በብፁዓን አባቶቻችን አስተባባሪነት ለሰሊሆም የአእምሮ ህማን መርጃ ማህበር የአንቡላንስ መኪና ድጋፍ ተደረገ ሰራውን ዝርዝር አላት ብጽቡነ ናትናይል እና ሌሎች ብፅዋን አባቶች እንዲሁም በጓ አድራጊ ግለሰቦች በመተባበር ለሰሊዮም የአእምሮ ህሙማን መርጃ መካከል የአምቡላንስ መኪና ድጋፍ አድርገዋል ብፅቡነ ናትናይል ብ መልከጼዲቅ ብፅቡነ ኒቆዲሞስ እና በጓ አድራጊ ግለሰቦች በመተባበር ና በማስተባበር የገንዘብ ድጋፍ በማድረግ ለማህበሩ ህሙማን ለመርዳት የሚያስችል አምቡላንስ መኪና በብፅዋን አባቶች ቡራኬ በደመቀ ሁኔታ ለማህበሩ አበርክተዋል ሰሊዮም የአህምሮ ህሙማን መርጃ መካከል ለተበረከተለት ስጦታ እጅግ የላቀ ምስጋናውን ን። ሰሊዮም የአእምሮ ሁማን መርጃ ኃላፊ በፌስቡክ ገጻቸው አስነብበዋል በዚህ እለት ታላቁ አባታችን አቡነ ፊልጶስ በአለ እረፍታቸው ነው በረከታቸው ይደርብን ተጨማሪ ያለ ሐምሌ 28 በዚህ ቀን የደብረ ሊባኖሱ አባ ፊልጶስ በአለ ረፍታቸው ነው የደብረ ሊባኖሱ አቡነ ፊልጶስ በተወለዱ በ15 አመታቸው በምናኔ ወደ ደብረ ሊባኖስ ገቡ ከብዙ ጊዜ አገልግሎትም በኋላ አቡነ ተክለ የማኖት እጅ መንኩሰው ከእርሳቸው ረፍት በኋላ ሶስተኛ በመኔቱ ነው አገልግለዋል በኢትዮጵያ ከተወለዱት የመጀመሪያ ፓትሪያርክም ሆነዋል አባታቸው ቅዱስ ተክላ የማኖትም በመንፈቀ ኢትዮጵያ ጣጣሱ ነው ነበር ክቡር አባታችን አቡነ ተክላ ኖት ከዚህ ዓለም ተለይቶ የሚሄዱበት ጊዜ ሲደርስ ካንተ በኋላ አንተን ተክቶ በዙፋንህ የሚቀመጥ ማን ነው አሉት እርሱም ብዙ ዘመን አይኖርም እንጂ ኤልሳ በእኔ ተተክቶ ይቀመጥ አለ ስለ ፊልጶስ ግን አላነሳም ኤልሳ ካረፈ በኋላ በእርሱ ተተክቶ አባት ይሆን ዘንድ ጌታችን የተሸለመ ፊልጶስን እንደመረጠው ስም አጠራሩ ለልጅ ልጅ ዘመን እንደሚጸና ያውቅ ነበርና ስለዚህ ኤልሳ በእኔ ተተክቶ አባት ይሆናቸው አለ ክቡር አባታችንም በታላቅ ክብር አረፈ አንድ ቀን አንድ ዲያቆን አረፈና ሬሳውን ገንዘው አጠቡት ይቀብሩትም ዘንድ አስከሬኑን ይዘው ሲሄዱ ላይ ሳለ አስከሬኑ ተንቀሳቀሰ የተሸከሙትንም ደንግጠው መሬት ላይ ያስቀመጡትና ከመግነዙ ፈቱ እርሱም ተነስቶ ሶስት ጊዜ ተነፈሰ ወንድሞቼ ምን ይያልክ ነው ወዴት ነበር ካሉ ያ የከበረና የተመረጠ ዲያቆንም ክቡር አባታችን ተክለ ሃይማኖት ኤልሳ ወደ ኒምጣ ፊሊጶስ ስለኔ ተሹሞ በወንበር ይቀመጥ እርሱ ለብዙ አህዛብ አባት ይሆናልና የክርስቶስን መንጋ በጽድቅና በቅን ይጠብቃል ብሎኛል ብሎ ይህንን ተናግሮ ተመልሶ አረፈ ወንድሞቹም ኤልሳ እንደ ልማዱ ጎኑ ሳያሳርፍ በወንበር ላይ እንደተደገፈ በሞት ማረፉን አላወቁም ነበር ወደ ጻድቁ የልጅነት ገላቸውን መለስና አቡነ ፊሊጶስ በእግዚአብሔር ተመርጠው የመንፈስ ቅዱስ ማደሪያ ሆነዋልና ገና ነጻነታቸው በተወለዱባት ስላሌ ክፍል ሀገር ዝማ በምትባል ልዩ ቦታ ውስጥ ሰይጣን ላይ አድሮ በነደደ በእሳት ውስጥ በመግባትና የተለያዩ ተአምራትን በማድረግ በአካባቢው ራሱን ያስመልክ የነበረ ሰይጣን በእሳት ውስጥ እንዳለ በስመስላሲ አማት በውበት አድርገውታል በዚህ በአቡነ ፊልጶስ ድንቅ ተአምር የጠንቋይ ቤተሰቦችና ያካባቢው ሰዎችም አምነው ሊጠመቁ ችለዋል። ይህንንም ያደረገው ገና ህፃን ሳለ ነበር መልአከ እግዚአብሔር ተገልጦለት የትውልድ መንደሩን ትቶ ወደ ግራሪያ ሀገር ደብራ አስ ሄዶ ቅዱስ ተ ተክለሃይማኖትን እንዲያገኝ በነገረው መሰረት አንድ ቀን ያህል ተጉዞ ተክለሃይማኖትን አገኛቸውና ባርከውት ከመነኮሳት ጋር እንዲያርፍ አደረጉ ሶስት አመት እነርሱን በመልካም ስራ ፍጹም ሆኖ ሲያገለግላቸው ከቀየ በኋላ ሁሉም በአንድነት አሁን ልብሰ ምንኩስና ይገባዋል አሉ ቅዱስ አባታችን ተክለሃይማኖትም የምንኩስና ስራ የሚያሰራ ቅድስና ሰጠው በሌላ ጊዜ ቅስናን ይቀበል ዘንድ ወደ ጳጳሱ ዘንድ ላኩት አቡነ ፊሊጶስ በንጉስ አምደ ጽዮን ዘመነ መንግስት ስጋቸው አልቆ አጥንታቸው አልቋጥንታቸው ድረስ ሲገረፉ ደማቸው እሳት ሆኖ ግራፊዎቻ ናቸው ያሳደደ ቅዱስና ጻድቅ አባት ናቸው ንጉስ አምደጽ በክፉ ጠንቋዮች ምክር ተታሎ ያልወለደችህን ያባተን ሚስት በታገባ መንግስት ትጸናለች ብለው ክፉ ምክርን መክረውት የንጀራ እናቱን አገባትና ንግስት አደረጋት አቡነ ፊሊጶስም ይህን ሲሰሙ ነብዩ ኤልያስ ንጉስ አካብንና ኤልዛቤልን በድፍረት እንደገሰጻቸው እርሳቸውን በቀጥታ ሂደው ንጉሱን ዘልፈው ገሰጹት ወደ ንጉሱም ከመሄዳቸው በፊት በዚህ ምክንያት ሰማይት እንደሚሆኑ አውቀውት ነበርና ልጆቻቸውን ተሰናብተው የሚተካቸው ሰው ነግሯቸው ነው ሄዱት ያ ንጉስ አምደ ጽዮን አጥንታቸው እስኪ ድረስ አስገረፏቸው ደቀ መዛሙርቶቻቸውም መሬት ላይ እየተቆረሰ የወደቀውን ስጋቸውን ያነሱ ለበረከት ወሰዱት ደማቸውም እንደ እሳት ሆኖ ከራፊዎቻቸውን ያቃጥላቸው ነበር ሶስት እንስራ ውሃ አምጥተው ከደሙ በወጣው እሳት ላይ ቢያፈሱት የውሃው ብዛት እሳቱን ማጥፋት አልቻለም ንጉስም በፍራት ከዙፋኑ ላይ ወርዶ ሸሼ ታላቅ ተጋድሎንም ተጋድሎ በዚህ ችለት አርፈዋል እግዚአብሔር ምስጋና ይሁን እኛንም በቅዱሱ ጸሎት ይማረን ለዘላለሙ አሜን በሰንበት ትምህርት ቤቶች አንድነት አዘጋጅነት ሲሰጥ የነበረው ስልጠና መጠናቀቁ ተገለጸ ሰራውን ወሰን ዝርዝር አላት የሰንበት ትምህርት ቤቶች አንድነት አዘጋጅነት ሲሰጥ የነበረው የመምህራን አሰልጣኞች ስልጠና ብጽዋ ሊቃነ ጳጳሳ በተገኙበት ተጠናቋል የሰንበት ትምህርት ቤቶች አንድነት ባዘጋጀው የአዲሱ ስርዓት ትምህርት የአሰልጣኝ መምህራን ስልጠና ማጠናቀቂያ መርሃ ግብር ላይ ብጽዋናቦ ሊቃነ ጳጳሳ እንዲሁም የተለያዩ የመምሪያ ኃላፊዎች የተገኙ ሲሆን በቆይታውም የተመራቂ ተማሪዎች የቆይታ ሪፖርት ቀርቦ መምህራኑን ከብጿዋ ሊቃነ ጳጳሳት ጋር ከመምሪያው ኃላፊዎች ጋር የምስክር ወረቀታቸውን ተቀብለዋል ሰልጣኝ መምህራን ከዚህ በኋላ ለሚኖራቸው ሐዋርያዊ አገልግሎት ቤተክርስቲያንን በሚፈለገው መጠንና ዘመኑን በዋጀ መልኩ አገልግሎታቸውን እንዲያከናውኑ የማሳሰቢያ መልእክት ከመምሪያው ኃላፊዎች ተቀብለዋል የማደራጃ መምሪያው ምክትል ሰብሳቢ መጋቢያ አዲስ ጸጋ ወልደ ትንሳኤ እንደተናገሩት ዛሬ የተሰጣችሁ ከተዘጋጀው ትምህርት በጣም ጥቂቱ ቢሆንም እናንተ ስርዓተ ቤተ ጠንክራችሁ ለፍሬ እንዲበቃ ማድረግ አለባችሁ በማለት አሳስበዋል በመጨረሻም የደቡብ ሞ ሀገረ ስብከ ሊቀጳጳስ ና ስላሴ ዩኒቨርሲቲ ፕሬዚዳንት ብፁ አቡነ ፊሊጶስ ለተመራቂ መምህራኑ በሰጡት የአደራ ምልክት እናንተ ቤተ የመጠበቅ ሀላፊነት አለባችሁ አሁን በተማራችሁ ትምህርት ነገ ሌሎቹ እንዲፈሩ ማድረግ አስፈላጊ ነው እንደነ ቅዱስ ጳውሎስ ለተመ ለመረጣችሁበትና ለተሾማችሁበት ወንጌል በመታመን ማገልገል አለባችሁ ሲሉ አሳስበዋል ሲል ተዋህዶ ሚዲያ ዘግበዋል በማህበረ ቅዱሳን ሐዋሳ ማይከል 29ኛ ዓመታዊ ጠቅላላ ጉባኤ ተካሄደ ተጨማሪ ያለም ማህበረ ቅዱሳን ሐዋሳ ማይከል 29 ዓመታዊ ጠቅላላ ጉባኤውን ከሐም 21-23 ቀን215 ዓ ደብረምረት ቅዱስ ገብርኤል ገዳም ማያ አዳራሽና ሙዚየም አካሂዷል የማይከሉ የ2015 አገልግሎት አፈጻጸም ሪፖርት የ2016 ዓም አገልግሎት እቅድ ለጠቅላላ ጉባኤ ቀርቦ በተሳታፊዎች አስተያየት ሰጥቶበታል በዋና ማይከል ቅዱሳን የ2015 ዓ የአገልግሎት አፈጻጸም ሪፖርትም ለጠቅላላ ጉባኤ ቀርቧል በዋና ማይከል ልዑክ በቀረበው ወቅታዊ የቤተ ክርስቲያን ጉዳይና ከማበሩ አባላት ምን ይጠበቃል በሚል ተገራዊይትም ተደርጓል በመጨረሻም ከ ከ16 ዓ ም ጀምሮ ለሁለት ዓመት ማይከሉን በኃላፊነት የሚመሩ 15 የሥራ አስፈጻሚ አባላትን በመምረጥ ጉባኤው ተጠናቋል በጠቅላላ ጉባኤ የግዳማትና ድባላት አስተዳዳሪዎች የሀገር ስብከቱ የሊቃውንት ጉባኤ ተወካይ የዋና ማይከል ልዑክ የደቡብ ማይከላት ማስተባበሪ ኃላፊ የወረዳ ማይከላትና ሰንበት ትምህርት ቤት ተወካዮች ተገኝተዋል የማይከሉ መዘምራን ዝማሬና የበገና መስጋና አቅርበዋል የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለት አርብ ከኢቲአርቲ ሚዲያ ናቸው ዜናዎቻችን ያደመጣችኋቸውን ይመስሉ ነበር ቀሪ የኢቲአርቲ ሚዲያ ዝግጅቶችን በፌስቡክ በዋትሳፕ በኢንስታግራም እና በቲክቶክ ያገኙናል ዜናዎችን ወደ እናንተ በማድረስ ዲያቆና ቤኔዘረ ምህረቱ አብሬያቸሁ ቆይታ አደረግኩኝ በያላችሁበት መልካም ጊዜ የሆንላቸው